دبر زيت جست هاوس لما تصلي متان كذا تنقفا بهيوت شيلم امين بيتك قبلكم اتشت مسكر علشاني اشي مسكر لو بييركوين ميكتاتلون دكتوروت مدانيت يميازو يازازولي اسكي غراسكي غابو كاندو اندو يازازو غراسكي غابو درس انديت ليون يشلال اغزابير نو تامر يسراو معنات انداند غزي حاكيموش لمقبل يكبداچوال غن انيا كامنن اغزابير ما يسراو نغير يلمنا اغزابير تامر ارغو هيو يهن يمسره حصان هاليلويا كقباتو وغرات يتنسا قمبر سبرا እግዚአብሔር ስም ለዘላለም የተባረከ ይሁን። ስሜ ራሂል ይባላል። የመጣሁት ከሆሳና ነው። የሆነልኝ ነገር አመት ከሶስት ወር አካባቢ ሆኖታል። መጀመሪያ ሱካር ነበረብኝና በዛ ምክንያት መድኃኒት ወስድ ነበር ለአመት ከሁለት ወር አካባቢ። ከዛ በኋላ እርግዝና ተፈጠረና ያው ምታቆት ነው ሱካር ሲኖር እርግዝና ከባድ ነውና ያ የነበረው ወስደው መድኃኒት ሱካሩን መቆጣጠር ስላልቻለ ወደ ኢንሱሊን መግባት አለብሽ ያለበለዚያ ኢንሱሊኑ መጀመር ካልቻልሽ ወይ አንቺ ኤክስፓየርድ ማለት እንትን ትሆኛለሽ መንቀሳቀሳችም ወይ ጽንሱ መውጣት አለበት ካልሆነ ደግሞ ኢንሱሊኑን በፍጥነት መጀመር አለብሽ በሚል እዛ ሁሳና ያለው እንትን እንት ሲለኝ እዚ ቤተ ዛታ ሆስፒታል ሙሉ ምርመራ ለማድረግ መጣውኝ እነሱ ዛሬውኑ መጀመር አለብሻልኝ በመጣውበት ሰዓት የዛን ሰዓት ሁለት ወር ምናም ከምናም ከ15 ቀን ምናም ነበር ጽንሱና ከዛ የነበረው ቻሌንጅ በጣም ከባድ ነበር ቤተሰቤ በሙሉ ማስወጣት እንዳለብኝ ነበር ምናም ነውና እኔም ጥምር ጽንሱን ለማቋረጥ ነበር የወሰንኩትና በዛ ሰዓት እህቴ እሷ እህቴናት አልነበረችም ኢትዮጵያ ውስጥና ለሷ ጻፍኩላት እንደዚህ እንደዚህ አይነት ነገር አለና በጣም ጨንቆኛል ጸልይልኝ ስላት በፍጹም ይሄ ነገር ሊሆን አይችልም ነቢ ደረሰ ጋር ሄደሽ ታጸልያለሽ እግዚአብሔር ታሪክን ይቀይራል አለችኝ ለማመን ተቸግሬ ነበር እውነት ለመናገር ያው እግዚአብሔር ሁሉን ነገር ስለሚያቅ ከዛ በኋላ ከሶስት ቀን በኋላ እሷ በጣም ተከራክራኝ ስለነበር ደብረ ዘይት ጌስት ሃውስ ለማጸለይ መጣን ከባለቤቴ ጋር ነበር የመጣነው የካቲት 23 ነበር ከነቢ ደረሰ ጋር በጸሎት ፈለፊት የጸለየልንና ከዛ ጭንገፋ በህይወትሽ የለም ጽንሱ ይወለዳል የሚባል ከዚህ በኋላ በህይወትሽ አይኖርም ማለኝ አሜን ብዬ ተቀበልኩ መተሽ ተመሰክራልሻለኝ እሺ መሰክራለሁ ብዬ ሄድኩኝ የዛን ቀን ወደ ሆሳና ተመልሰን ነበር መንገድ ላይ ያው ጽንስም ስለነበረ ምንም ምግብ በልቼ ነበርና ሱካር ቼክ የሚደረገው ብዙ ጊዜ በባህዶድ ስለነበረ ቼክ አላረኩም ነበር እሷ ደውላ አሁኑኑ በልተሽም መታወቅ ስለሚችል አሁኑኑ ቼክ አርጊ ብላኝ ስደውልልኝ ሄጄ ቼክ አርጌ እንግዲህ ምግብ ከተበላ በኋላ በጣም ከፍ ይላል ሱካርና 114 ነው የሆነው እዚህ ግን ለጸሎት ስመጣ 300 ምናምን ሆኖ ከአቅም በላይ ተብዬ ነበር ከዛ በኋላ የሁለት ቀኑ ቼክ አረጋለሁ ከበላውም ካልበላውም በኋላ ሚከታተሉኝ ዶክተሮች መድኃኒት የሚያዙ ያዘዙልኝ እስኪ ግራስኪ ጋቡ ካንዱ አንዱ ያዘዙ ግራስኪ ጋቡ ድረስ እንዴት ሊሆን ይችላል ጽንስ ይያለ በዛ ላይ እንደዚህ ለዘመናት እንደዚህ ለአመታት እንዲህ የነበረ እንዴት እንደዚህ ሊሆን ይችላል ብለውኝ እግዚአብሔር ነው ታምር የሰራው ማለት አንዳንድ ጊዜ ሐኪሞች ለመቀበል ይከብዳቸዋል ግን እኛ ካመንን እግዚአብሔር የማይሰራው ነገር የለምና እግዚአብሔር ታምር አርጎ ይሄን የመሰለ ሕፃን ሃሌሉያ ዋው ለጌታ ከፍ ያለ እልልታና ጭብጨባ አስጦ ጭብጨባችሁ ልክ አይደለም ተነስተታችሁ ቆማችሁ ማጨብጨብ አለባችሁ እግዚአብሔር አምላክ ስሙ ይባረክ ታሪክን የሚገለብጥ ጌታ እናመልካለን ስኳር ቤት ሀገር ነው ሐኪምም ማያድነው በነገራችን ላይ ሐኪም ትሪት ያረጋዋል እንጂ ያድነዋል እንዴ እስቲ ሐኪም እንደማያድነው መታቁ ስንት ናችሁ ስኳር ሐኪም አያድንም ደም ብዛት ሐኪም አያድንም ምን ያረጋዋል ትሪት ያረጋዋል ነገሩን ለመቆጣጠር መድኃኒት ይሰጠና የድሜ ዘልክ መድኃኒት ከዛ መድኃኒቱንም የሚወስድ ሰው እኮ ስኳሩን ወስዶ የስኳር መድኃኒት በታብሌት ወስዶ ከዛ በኋላ በመድኃኒቱ በታብሌቱ አይቆምም
ከዛ ወደ ኢንሱሊን ደሞ ከፍ ይላል የስኳር መጠን ሰውነት ውስጥ ያለውን ማስተካከል የሚችል ኢንሱሊን ሰው ኢንሱሊን ካልተወጋ በየሄደበት አረፋ እየደፈቀ እንደሚጥል በሽታ ነው የሚያረጋው ይሄን ታቃላችሁ እና እቺ የምትነግረን ነገር እንግዲህ ይሄንን እንግዲህ እግዚአብሔር አምላክ ስሙ ይባላል በዚህ እግዚአብሔርን ካላመሰገነ እያለቻለችው እንዴ ልድገመው እኔ እቴ ጌታ ይባረክ እኔና አንቺ እግዚአብሔርን በደንብ ከፍ አድርገን እንሄዳለን ልድገመው ግን ቢያንስ አይደለም አዎ እና እያለቻለችው ወይ ልጁ መውጣት አለበት አለበለዚያ አንቺ ከጥቅም ውጪ ትሆኛለሽ ምርጫን የተሰጣት እቺ የእምነት አርበኛ አጨብጭቡላት ለሷ እንደ መልአክ ነው ለእህቷ እግዚአብሔር ይላከላት አይሆንም ማለች በእግዚአብሔር እንታመናለን የእግዚአብሔር ባሪያ አለ ዛት ይጃለች ከዛ በኋላ ባይሆን እንኳን እስቲ እናያለን ነው ሐሳቡ እና መጣች ተጸለየ ከተጸለየ በኋላ ከ300 ምናምን ወደ 114 ወለደ ለዛው ምግብ ሲበላ ስኳር መድኃኒት ካልወሰዱ በጣም ነው የሚጨምረው ምግብ በልተሽ ነው እንደውም ማለቻት በላች ስትበላ 114 ከዛ ወዲህ ዶክተሮቹ ግራ ተጋብተው ልጁ ሳይወጣ ይሄን የመሰለ ተመልከቱት እስቲ በዚህ ላይ ነበር ሊፈረድ የነበረው እዩት እሺ ወደዚህ አዙሩ በደም አዎ ተመልከቱ እግዚአብሔር አምላክ አትሞትም ያለው ብላቴና አጨብጭቡ ለዚህ ባካችሁ ለጌታ ከፍ ያለ ክብር አምጡ በዚህ እግዚአብሔርን ከፍ ካላረግን በምንድን ነው እናረጋው This is miracle. ታምራት ነው ይሄው ተወለደ እኔ ድጋሜ መስማት የምፈልገው ግን ዶክተሮቹን መቼም አንዳንድ ሰው ምክንያቱን መናገር አለባች በያምናሉ እንዴት እንዲ ሊሆን ቻለ ሲሉት እግዚአብሔር ጣልቃ ገባ መባል አለበት በያምናሉ ምን አልሻቸው አንቺ በጣም ነው በመደነቅ ነው እየተናገርከኝ ነበርውና ብዙዎቹ ማለት እምነት እንዳለ ሆኖ ግን አሁንም ቢሆን መጀመር አለብሽ ኢንሱሊኑን ነበር የሚሉኝ ብዙ ዶክተሮች የማህፀን ስፔሻሊስቶች እምነቱ እንዳለ ሆኖ ግን ኢንሱሊኑን መውሰድ አለብሽ ምክንያቱም ልጅሽ ላይ የሆነ ነገር ጤነኛ ልጅ ላትወልጂ ትችያለሽ ነገ የምትጸጸችበት ነገር እንዳይሆን ብትጀምሪ የሚል ምክር ነው እኔ ግን አላደርገውም እያልኩ ይሄው አሁን ከተወለደ ራሱ 9 ወሩ ነው ፍጹም ጤነኛ ልጅ እግዚአብሔር ይመስገን ተመልከቱ ያስታውቃል እኮ ለጌታ ለኢየሱስ ክርስቶስ ክብር ይሁን እነሱ በሳይንስ ተደግፈው ይሄ ውሳኔ ልክ አይመስልንም ስቲል አሁንም ሐሳባችንን መቀየር አንፈልግም አሉ ኢየሱስ ይባር እሷም ደግሞ በእምነቱ አቆመች አሜን ያድነናል ባድነንም እንኳን አድል ያሉት ኢየሱስ ይባረክ ተመልከቱ እኔ አንድ ሰው ትንሽ ደቂቃ አንድ ደቂቃ ቢያንስ እስቲ ዝም ብሎ ማጨብጨብ የሚችል ሰው አለ ዝም ብሎ ቀጥሉ በቃለልም ነው ዝም ብላችሁ እስቲ ትንሽ ቀጥሉ ትንሽ አጨብጭቡ ጨምሩ እስቲ ትንሽ ኢየሱስ የተባረከ ይሁን የተቸገረ ያቋል እልልታችሁን ጨምሩ ጭብጨባችሁን ጨምሩ እግዚአብሔርን አመስግኑ This is miracle Hallelujah ኢየሱስ ክርስቶስ ጌታ ነው ጌታ ስሙ የተባረከ ይሁን እግዚአብሔር እንኳን ረዳሽ አሜን ይረዳሽ አምላካችን እግዚአብሔር የተባረከ ይሁን አሜን እሱ ይችላል ስንት ሰው እንዳለ አላቅም እዚህስ ዳያቤቲክስ ስንት ሰው እንዳለ አላቅም ሃይፐርቴንሽን ይኸው ሕያው ምስክር ፊት ለፊታችሁ ቆማ የምታያት እህታችን እግዚአብሔር ጣልቃ ገብቷል ኢየሱስ የተባረከ ይሁን እኔ እቺ የእምነት አርበኛ መትለውን መስማት ፈልጋለሁ እስቲ እህታችን የት ሀገር ነበርሽ ስትልሽ ምንድነው የተሰማሽ አረፍ በሉ ቅዱሳን ተባረኩ ጌታ ይባርካችሁ ሃሌሉያ እኔ ደስተኛ ነኝ ሃሌሉያ አሜን ጠላት አላማው በጣም ብዙ ነበር ሶስተኛ ታናሽ ናት እና ጌታ ስሙ የተባረከ ይሁን ይሄን ቀን በጣም ነበር ስጠብቀው ነበረው እና እንድትመሰክር የፈለኩበት ጊዜ እንደውም ሩቅ ነበር እስካሁን እንድትቆይ አልፈለኩም ኢቭን እኔ ሳልመጣ በፊት ራሱ መታ እንድትመሰክር ፈልጌ ነበርና የሥራ ሁኔታ አንዳንድ ደግሞ የህመም ምናም እንደዚህ የሆነ አልተመቻቸላትም እኔ ግን በዛው ውስጥም ቢሆን ሄደሽ መስክሪ ይያልኳት ነበር ምክንያቱም ምስክርነትን እንደቀላል እንዳታዩት በጌታ ፍቅር ጠይቃችኋለሁ በምስክርነት ውስጥ ሌላ ድል ትጨምራላችሁ ህይወታችሁ ላይና መመስከር በጣም መልካም ነገር ነው እኔ ሳውዲ ነበርኩኝ ለሥራ ሄጄ መንግስት ነው ላከይ ለሥራ እዛ ያለሁኝ እነዚህን ሁለት ልጆች መንታን ይወለደችው
እና እነሱን ስትወልድ ሁሉ ምንም ነገር የለባትም ስኳርም ደም ግፊትም ምንም ነገር የለባትም ነፃ ነች እነሱን ከወለደች በኋላ ነው ይሄ ነገር ወደ እሷ የመጣው እና መጀመሪያ ራሱ ህክምናውን ስትጀምር ያመኛል እንዲ ሽንት ቶሎ ቶሎ መምጣት ምናምን ያስቸግረኛል ምናምን ስትል ስትነግረኝ አይዞሽ ጸልይ እኔም ጸልያለሁ ላታለሁ ለካ ነገሩ ወደ ስኳር እንደተባለች እኔ መጀመሪያ አላቅም ነበር እየቆየ ሲሄድ ሲብስባት ጸልይልኝ ስኳር ብለውኛል አለች በጌታ በኢየሱስ ስም እኔ አልሰማም ኢቭን ሄሊ ሳይረገዝ በፊት ነው እንግዲህ ስኳር አለብሽ የተባለችው እነሱን ወልዳ ከጨረሰች ካደጉ በኋላ ማለት ነው እና እኔ አላምንም ይሄንን ስለዚህ ገስታው ሲጂ ይጸለይልሽ አልኳት ኢቭን እሱ ሳይረገዝ በፊት ስኳር አለብሽ እንደተባለች ነውና እንድታጸልይ ስለፈለኩ ብር ላኩላት ሄደሽ ገስታውስ አጸልይ አንዳንዴ እንደቀላል ነገር ታዩታላችሁ ብዙ ስምን ትሰጡታላችሁ የገስታውስ አገልግሎትን ኖ ትክክል አይደለም አይምሯችሁን ንጹህ አድርጋችሁ የእግዚአብሔርን ጸጋ በየዋህነት ተቀበሉ ተጠቀማላችሁ ይሄ ነው የኔ መመክራችሁ ነገር እና ሄሊ ሳይረገዝ እንደዛ ስትል ቆይ ምን ማለት ነው እንዴት ስኳር ልትባይ ቻልሽ ምናምን አልኳትና ከቆይታ ኦሬዲ ኖርማል የሚባለው የህክምና ባለሙያዎች እዚህ ካላችሁ ታቃላችሁ 126 እና ከዛ በላይ ሲሆን ከፍተኛ ነው ከ126 በታች ሲሆን ቁጥሩ ኖርማል ነው የሚባለውና እሷ 126 እና ከዛ በላይ ሆነች ከዛ መዳኒት መጀመር አለብሽ ተባልኩኝ አለች እንዳትጀመሪ ሂጂ ገስታውስ አጸልይ ትፈወሻለሽ አንቺ በዚህ በልጅነትሽ ገና ይሄ ነገር እንዴት ወደ አንቺ መጣ ይሄ ማንኛውም በሽታ ከእግዚአብሔርም አይደለም ከምንም አይደለም ይሄ የጠላት አሰራር ነው ነፃ መውጣት አለብሽ ሂጂ ገስታውስ አልኩና ብር ላኩላት ከዛ ምሩም ጣፋ ቀረች አልመጣችም ማለት ነው ገስታውስ ነገሩ ለካ የባሰ ሄዷልና እኔ በጣም በቃ እህቶቼ ሁለት እህቶች አሉኝ እሷ እናት አላቋለች በቃ ወልደው ብዙ እንዲሆኑ ፈልጋለሁ የእግዚአብሔር ስም የተባረከ ይሁን ጌታም ደሞ ልጆችን ሰጥቷቸዋል ይሄ አራተኛ ልጅ ነው ከነዚህ ከፍ ያለ መጀመሪያ ልጅ አንድ ልጅ አለ አልመጣም እና ነገሩ የገፋ ለካ ሄዶ ታማለች እና የሆነ ጊዜ ላይ ሱፐርማርኬት ውስጥ ሆነ ይደወለችልኝና አሞኛል አለችኝ ከዛ ቪዲዮ ኮል ላይ አድርጌዋለሽ አልኳት ቪዲዮ ኮል ላይ አድርጋ ሳያት በጣም በቃ ይሄን ራሷን አስራ በጣም አሟታል መሸከም አቅቷት ራሷን እንትን ብላለችና ተጨንቋል ውስጤ ግን ደሞ ምናገርባት የድል ቃል ነው ምናገርባት አንቺ ላይ አሁንም ይሄ ነገር አይሰራም ሄደሽ አጸልይልሽ እንቢ ብለሽኛል አሁንም ቢሆን በሩ ክፍት ነው ሄደሽ አጸልይ በጌታ በኢየሱስም ባንቺ ላይ አይሰራም አልኳትና እንትን አልኩ የዛኔ የስኳሩ መክፋት አላወቁም ግን ምንድነው ብዬ ስላት የነዚህ ልጆች ሶስተኛ አመት ስታከብር አራተኛው ልጅ መቀጠል አለበት ብያት ነበር ኮንፌስ ነው ያደረኩባትና እኔ አንቺን አፍሽን እፈራለሁኝ በኢየሱስም ዝም በይ አለችኝ ዝም አልልም አልኳት እግዚአብሔር ብዙ ተባዙ ምድርቲን ሙሏት ብሏል እንደገና በአራተኛ ልጅ መባረክ አለብሽ ነበር የኔ ቃልና ተቃውማይ ነበርና የዛኔ በቃ ደከምከም ብላምናም ሳያት ምንድነው የሆነ ነገር አለ እንዴ ብዬኔ ከርግዝና ጋር ያይዤ ነው በሰዓቱ የጠየቅኳትና አዎ ሆናል ጸልይልኝ ግን ጨንቆኛል አለች ለካሷ ስኳሩ ስለጨመረ የርግዝናውም ነገር አሳስቧታል ከዛ ቆይቶ በሶስተኛ ነው በአራተኛ ቀን ነገሩ ኦቨር ሆኖ 303 ነው የተባልኩት ነው ያለችኝ ከፍ ብሏል በጣም ከዛ ሆስፒታል ስትሄድ ፕሮፌሰር አለች ህክምና ባለሙያዎች እግዚአብሔር ዘመናችሁን ይባርክ ስለምትንከባከቡን እግዚአብሔር በሰጣችሁ እውቀት ስለምትአክሙን እናመሰግናለን ጌታ ይባርካችሁ እና ሄዱ እነሱ ባቀማቸው ትክክል ነው መረጃው የሚያወራው ከፍ ያለ ነገር አለ ስለዚህ ኢንሱሊኑን ቶሎ መጀመር አለብሽ አለበለዚያ በጣም ጉዳት ላይ ትወድቂያለሽ ነበር ያሏትና ቶሎ ዛሬውኑ መጀመር አለበት ነው ዛም ያሏት ሆሳና ያለች ከዛ ሷ ተጨንቃለች መዳኒት ካልተሳሳት በቀን 6 ፍሬ ይሁን ምናምን ነው የምትወስደው ያን መዳኒት መቀጠል ነው ሷ የፈለገችው ኢንሱሊን ገና እንግዲህ አስቡት ኢንሱሊን ከጀመራችሁ በየቀኑ ራሳችሁን መውጋት አለባችሁ እድሜ ልክ ማለት ነው እግዚአብሔር በፍጹም ይሄንን በዚህ ነገር እህቴ እንድትሰቃይ የእግዚአብሔር ፈቃድ አይደለም 100% ማምነው ከዛ እንደዛ ሲላት ተጨንቃ ቼክ ላድርግስ ይሄ ነገር ወናት ነው ወይ ተለና እንደገና ወደ አዲስ አበባ ተመጣለች ቤተዛታ ሆስፒታል ትታያለች ቤተዛታ ልክ እንዳየቻት አኪማ መርፌውን ነው ይዛ ይመጣቻለች
ለምን አደገኛው ኔታ ላይ ነው ያለሽው አሁንኑ ራስሽን እንዴት እንደምትወጊ ላሳይሽ ብላ መርፌውን ይዛ መጣች አለች ከዛ ጌታ አረርቷት እሷን ኖ ቢያንስ ወይ ልጁን አስወጥቼ በመዳኒቱ በበፊቱ ኪኒን እቀጥላለሁኝ እንጂ መርፌውን አልጀምርም በሚል ኖ አስቤበት ወይ መጣለው ምናምን ብላቸው ተወጣለች ሆስፒታል ለኔ እዛን ሰዓት ሜሴንጀር ላይ ጽፋልኝ ነበር በጣም ጥሩ ሁኔታ ላይ አይደለም ጸልይልኝ ብላኝ ጽፋልኛለች አላየሁትም ስራ በዝቶብኝ ስለነበረ ዘግቼ ነው መልክቷን ያየሁት ልክ ሳያ ወዳውኑ ደወልኩላት የጻፈችልኝ ሰዓት አዲስ አበባ ነበረች እኔ ደግሞ ስደውል ኦሬዲ ወደ ሆሳና ሙቪ ያረጉ ነበርና አሁን የት ነው ያለሽ ሆነ ያልኳት አዲስ አበባ ብትሆን ኢሚዲየትሊ ወደ ሆሳና እንዳትሄጂ ወዳውኑ ገስታውስ ግቢ ለላት ነበርና ወደ ሆሳና የሄደች ነው እና ምን አሰብሽ እንዴት ነው አልኳት በቃ ጽንሱ ይውጣ እኔ በኪኒ ነው በቀጥልሻለኛል መርፌውን ከመጀመር አለችኝ እኔ እዚህ ውስጥ የለውበትም አልኳት አንቺ ነፍሰ ገዳይ አይደለሽም እግዚአብሔር የሰጠሽ አላማ አለው በቃ ትውልድን እግዚአብሔርኛ ውስጥ ሲፈጠር አለ ምክንያት አይደለም ልጅን የሚሰጠን እግዚአብሔር አንቺ ነፍሰ ገዳይ አይደለሽም ሁለተኛ ያንቺ ህይወት ደግሞ ጤንነትሽም በሰላም መቀጠል አለብሽ ቢያልኳት ከዛ በኋላ ግራ እየተጋባች ቆይ ነብራዘር ምን አሉሽ እንዴ ምን አልኳት በቃ አንደኛው የኔ ታናሽ ወንድም ህክምና ላይ ስላለ ወይ ፓራላይዝድ ነው የምትሆኚው ወይ ደግሞ ህይወትሽን ታጫለሽ በዚህ ሁኔታ ስኳሩ በጣም ስለጨመረ ስለዚህ በመውጣቱ ተስማሙ እነሱም እሷም ኢንሱሊን አልጀመረም ስላለች ማለት ነውና ዶክተሮቹ ሚሉት ወይ 6 ወርም ቀጠለ ላስወጣስ ትላጨ ነው ነው ሚሉት ልጅን ለምን ሊያድግም ላያድግም ይችላል የቀጠለበት ድረስ ይቀጥል ነው እነሱ ሚሉት ከዛ ይሄን ስትለኝ እኔ 100% አልስማማም ልጅሽ ይወለዳል እግዚአብሔር አላማ አለው ማለት ነው እዚህ ጽንስ ላይ የሚፈጠረው ሰው ላይ እግዚአብሔር አላማ አለው ማለት ነው ይሄ ለትውልድ የሚተርፍ ሰው ነው ስለዚህ ቀጥ ብለሽ እኔ ይሄው ፍቃደኛ ነኝ ላንቺም ለባልሽም የትራንስፖርት ጭምር ልካለሁ ሂዱ ገስታው ስግቡ ሌላ ቦታ አለልሽም ሂጂ ደረሰ ጋ አልኳት እሺ አለች ከዛ መጨረሻ ላይ ለባለቤቷ ደወልኩኝ እንደምንም ፍቃድ ጠይቅ ጸክናችሁ ሂዱ እግዚአብሔር ከፍላፊታችሁ ይውጣ ድልን ይስጣችሁ ብዬ መርቄ ወዳውኑ ላኩላቸው ከዛ ተነስተው መጡ ሐሙስ ቀን ይሁን ሮብ ቀን ሐሙስ ቀን ይመስለኛል አገልግሎት ነው ያገኙት ተገለገሉ ወጥተው ሄዱ እኔ በትራንስፖርት በመጣች ቁጥር ሜሴንጀሯ ላይ የሚጻፈው በሙሉ የድል ቃል ነው አንድም ነገር ተስፋ እንዳትቆርጥ ማለት ነው እጽፋለሁ እኔ በቃ ቢሮ ውስጥ ቁጭ ብዬ ጌታ ሆይ አንተ ቀደም እህቴ ማጣት አልፈልግም ውስጥ ያለውንም ትውልድ ማጣት አልፈልግም አንተ ቀደም እጸልያለሁ ስምህን በቃ ልጅህን አክብረው ይሄን ነበር ምለውና ጌታን እጸልያለሁ ለሷ ይድል ቃል ጽፍላታለሁ ደረሱ ከዛ ተጸልዮላቸው ወደ ሆሳና ከተመለሱ በኋላ 11 ሰዓት አካባቢ መስለኛል ደወልኩኝ ባለቤቴ ነበር ያወራቸውና ኦሬዲ ገብተው ምሳ እየበሉ ነበር አላወራቸውም እሷ ወርቷቸው ጨረሰና ምን አሉ ብዬ ስለው ኦሬዲ ገብተው ምሳ እየበሉ ነው እና እንዴት ነው መቼ ቼክ ልታደርግ አሰበች ምናምን ስለው የእግዚአብሔር ሰው ከሶስት ቀን በኋላ ቼክ አድርጊ ብሎኛል ከሶስት ቀን በኋላ ቼክ አድርጋለሁኝ ብላለችኝ ብሎ ሲለኝ ወዳውኑ ስልኩ እንደገና ተቀብዬ ራሴ ደወልኩኝ ማለት ነው ምናልባት የእግዚአብሔር ሰው በሰውነታችሁ በሰውነትሽ መዳኔትሽን እስከምታረጋግጪ ከዛ በኋላ ደግሞ ሄደሽ ቼክ እንድታረጊ ሊሆን ይችላል ያንን ያለሽ ሶስት ቀን ያለሽ እንጂ የእግዚአብሔር ፈውስ በቃ አልፏል ምን አለሽ የእግዚአብሔር ሰው ብዬ ስላት ተፈውሰሻል ብሎ ነካኝ በቃ አለችኝ በቃ ጌታ እኮ ቃል አውጥቷል ሃሌሉያ ቃሉ ደግሞ የእግዚአብሔር ቃል ነሚያት የእግዚአብሔር አፍ ናቸው ስለዚህ የመጣው የእግዚአብሔር ቃል ደግሞ በሱ ውስጥ ያለፈው የሚሰራ ስለሆነ ሳይሰራ ስለማይመለስ አንቺ ላይ ፈውስ ሆኗል ማለት ነው እንደውም አይደለም ሶስት ቀን አሁንኑ ምሳችሁን በልታችሁ ተረጋግተሽ ስኳር እንደሚጨምረው ከተበላ በኋላ አይደለ ውጪና ቼክ አድርጊ አልኳት እንግዲህ 303 ነው የተባለው ወጣ ወደ ማታ 12 ሰዓት ላይ ቼክ አደረገች 114 ሆነ ማለት ነው ሃሌሉያ እግዚአብሔር ስም የተባረከ ይሁን ኢየሱስ ባይኖረን ኖሮ ምን እንሆን ነበር በእውነት ነው ምላችሁ ሃሌሉያ የእግዚአብሔር ስም ይባረክ አባቴ ይባረክ አላሳፈረኝም ኢየሱሴ ወዴታ ከስተያለ ወጣ
هوسبيتال هيدج كله نعكر شيء قادر رغو دموعلاي من الميلة من الميلة من الميلة كن 100% يعني شو متاسعي نعكر يلو الله شيلو أثاي ميتها نعكر كيلم بعدونه بقى كذا أرجعنا يكتر أنشي هيدش شيء قادر كي ليلا يقول دكتور قاجا مرتشي كمنا دم شيء كارجين إسكا زت أي مورا درس مالتنا على من يلا دم شيء كارجين إسكي إندي نفسه قارنا من الميلو بقى من الميلو سيد أنجن زاغا يا ورال የሚያወራውን አንሰማም እግዚአብሔር ድልን ሰጥቷል ሃሌሉያ ግለ ጉባኤው አንድ ምክር አለኝ የሆነ ቦታ ቼክ አርጋችሁ አንድ አንድ ሰዎች አሁን HIV ምንም ቼክ ያረጋሉና የናንተን የህክምና ፕሮግረስ የሚከታተሉ ቦታ ደግማችሁ ሄዳችሁ እስኪ ቼክ አርግ ብትሉት ያው ሰው ያንኑ ሪፖርት ሌላ ሪፖርት ለመንገር ፍቃደኛ አይደለም አለንም ይሉ እናንተ ግን ብዙ ጊዜ መመክራችሁ ከዚህ በፊት የናንተን የህክምና ሪፖርት ማያቅ አዲስ ሌላ ቦታ ሄዳችሁ ነው መመርመር ሌላ ቦታ ሄዳ ስትመረመር የሰማችሁት ነው እንዳያችሁት ነው እነሱ ግን አንደኛ ህክምናቸው እንዲፎርሽ አይፈልጉም ሁለተኛ በተለያየ ምክንያት ልጅቷን ወይም ታካሚውን እንጎዳለን ስለሚሉ ፊት አይሰጡም ስለዚህ ከተጸለየና እናንተ ካመናችሁ በኋላ ትክክለኛውን ሪፖርት ለመስማት የተሻለ ህክምና አለበት የሚባልበት ቦታ ሄዳችሁ ቼክ ማድረግ ትችላላችሁ ቼክ ማድረግ ኃጢያት አይደለም ኢየሱስ ክርስቶስ ብዙዎችን ከፈወሰ በኋላ ሂድና ራስህን ለካህን አሳይላል ማሳየት አለባችሁ እነሱ ስፔሻላይዝ ያረጉ ስለሆኑ ያረጋግጣሉ አሜን ጌታ ስሙ ይባረክ ጆቻችሁን ዘርጉ እግዚአብሔር አምላክ ብሎ ሰርቻለሁ ብሏል በቃ ሆነላችኋል አሜን እልልታ ለጌታ ጨባለ ጌታ እግዚአብሔር ይባርካችሁ ተባረኩ ጌታ ድንቅ ነው ልጅሽም የተባረከ ነው ራስዋን የመሰለ ልጅ ወልዳለች እስቲ አጨብጭቡላት ጌታ ይባረክ ክብር ለኢየሱስ ይሁን እግዚአብሔር ይባርካችሁ እያጨበጨባችሁ ሸኙዋቸው በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ እንዲሁም የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ